ጠቅላይ ሚኒስትር አብይ አህመድ ወደ ትግል ማቅናታቸው ሰራዊቱን ጨምሮ ሌሎች ዜጎች እንዲበረታቱ ያደርጋል ሲል እናት ፓርቲ ገለጸ። የእናት ፓርቲ ዋና ጸሐፊ ጌትነት ወርቁ ጠቅላይ ሚኒስትሩ መከላከያን በግንባር ሆነው ለመምራት ወደ ትግል ሜዳ መሄዳቸው ሌሎች ዜጎች እንዲበረታቱና በዜጎች ዘንድ የነበረው ስጋት እንዲቀንስ ያደርጋል ብለዋል። አክለውም የጠቅላይ ሚኒስትሩ ወደ ጦር ግንባር መሄዳቸው የችግሩን አሳሳቢነት መረዳታቸውን የሚያሳይ ነው ያሉት። ችግሩን እና አደጋውን በውል ተረድተውታል። አሁን በተለየ ህወሓት አካሄድ ከፍተኛ ፍላጎት እና የጥድፊያ ጦርነት እያደረጉ እንደሆነ በደንብ ተረድተውታል። ስጋቶች ነበሩ። እያመጣ ያለውን ችግር ገብቷቸው ይሆን? ምን እየሆነ እንደሆነ ያውቀው ይሆን የሚል ከፍተኛ ስጋት ነበረ። ማንም ሰው የፓርቲ የግለሰብ የእናትነት የአባትነት የምናምን ጉዳይ አይደለም። አንድ ያየው ተሰረ በዚህ ውስጥ እንትና ገብቶልኝ እንትና ሞቶልኝ እኔ ነጻ ሆናለሁ የሚባል ስሌት መቆም አለበት። ሁላችንም የአቅማችን አድርገን እኛ ሞተን ልጆቻችን የነጻነት አየር እንዲተነፍሱ ስራ መስራት አለብን ማለት ነው። ኢትዮጵያ በታሪኳ አንዳንድ መሪዎቿ ሀገሪቷን ለማስቀጠል መስዋዕትነት ከፍለው እንደነበር ያነሱት አቶ ጌትነት ጠቅላይ ሚኒስትሩ ወደ ጦርነት ማቅናታቸው ሁሉም ኢትዮጵያዊ የዜግነት ኃላፊነቱን እንዲወጣ ያደርጋል ነው ያሉት። ታሪክም ይሄንኑ ነው የሚያወሳው። አጼ ዮሐንስ ሲዋጉ ነው የሞቱት። ሲያዋጉ ነው የሞቱት በጦር ሜዳ። አጼ ምኒልክ ውድ ባለቤታቸውን ጨምሮ ሄደው ሁለቱም የሚደንቅ ድል ተቀዳጅተው ነው የመጡት። መንግስትሽ ሆኖ ጠቅላይ ሚኒስቴሩ በውጊያ ቀጠና ላይ ሆኖ አንቺ ልትሸሽ አትችም ወይ አሳልፈሽ ሰጥተሽ ወደኋላ ልትሸሽ አትችም እና ሰራዊቱን በደንብ ያበረታታል፣ አቅም ያለውን ሁሉ ያነሳሳል። የኔን የአንቺን ብጤ ሌላውንም ማህበረሰብ ሌሎች በጣም ብዙ ነገሮችን እያየን ነው። የመጨረሻው መጀመሪያ ደርሷል ማለት ነው እንድትይም ያደርጋል። አየሽ በቃ ከዚህ በኋላ እኔ የሚያቅሜን አድርጌ ሀገሬን ከችግር ልታደግ እንድትይ ያደርጋል። የእናት ፓርቲ ዋና ጸሐፊ ጌትነት ወርቁ አክለውም ኢትዮጵያ ለማስቀጠል ሁሉም ኢትዮጵያዊ የድርሻውን መወጣት እንደሚኖርበት አስገንዝበዋል።